ዋናው ገንዘብ ይኑረ ዋናው ገንዘብ ይኑረ ዋናው እንዴ ምን አይነት ንብደት ውስጥ እንደገባን እስቲ ገንዘብ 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 ሰው የለት እንጀራ ግን መንገብገብ መንገብገብ ቄሱ አይረካ ዲያቆኑ አይረካ መነኩሴ አይረካ ምን ሊባል ይችላል ይሄን የገንዘብ ፍቅር ልቡናችን መሃል ላይ ተቀምጦበታል በቀኝም በግራም ገንዘብ ነው ዛሬ የሚመለከው ዛሬ ምን ችግር አለ ዲቁና ይሸጣል ቅስና ይሸጣል ምንኩስና ይሸጣል ሁሉም ይሸጣል ዛሬ ጥጥስናም ሊሸጥ እየተቃረበ ነው እየተሸጠ ነው ሸጥ አሁን በመካከሉ ላይ አላያችሁ ጌታ ምን እንዳለ ታውቃላችሁ እይክል አሃዱ ገብ ለክሊያ ጋይስ ተቀንዮ ሰው ለሁለት ቤቶች በገዛት ይችላል ነው ተባለው እንዴ አይቻለም ለምን አንዱ ቆል የሁለት ጌቶች ባሪያ ከሆነ ጌቶቹ ማን ይባሉ ለምሳሌ ሞላና ዘለቀ ቢሆኑ ዘለቀ ደጋ ሄድ ብሎ ያዘዋል ሞላ ቆላ ብሎ ይሄድ ብሎ ዘለ ለማንኛውም ይወጣል ይሄ ሰውዬ አንድ ግሩና አንድ ጁን ቆላ አንድ ግሩና አንድ ጁ ደጋ ይሰደው ለሁለት ጌቶች መገዛት አይቻለም ገንዘብንም እግዚአብሔርንም እኩል ጌታ ማድረግ አይቻለም ከእግዚአብሔርና ከገንዘብ አይ በገንዘብ አድርጌ እግዚአብሔር ነው የሚለው ሰው ዛሬ ማለት አንዱ በደላችን ይሄ ነው የገንዘብ ፍቅር ሊወጣልን ይገባል ሰው በገንዘብ መሸጥ የለበትም ሰው በገንዘብ መገደል የለበትም መገደል መታሰርም የለበትም ወንድምን እህትን እናትን እንዴ ወንድም እህት ባይድ ዘመድ ባልንጀራ እሱ ተውት እናት አባት እኮ በገንዘብ ይገደላሉ በገንዘብ ይሸጣሉ በገንዘብ ይከሰሳሉ ይታሰራሉ ይሄ ሁሉ ምንድነው መሃል ላይ ጣዖት ቆሞበታል